ሰላም ናችሁ የቲዩቶሪያላችን ተከታታዮች አሁን ወደ ሁለተኛው ክላስ እንጀምራለን። ያው መጀመሪያ ክላስ ላይ እንደ ኢንትሮዳክሽን ስለ ሶፍትዌሮች ስለ ኢታብስ በተወሰነ መንገድ ለማየት ሞክረናል። በዚህኛው ኤፒሶድ ወይም ደግሞ በክላስ 2 ክፍላችን ደግሞ የአንድ ሆስፒታል ድሮይንግ አለን። አንድ ድሮይንግ አለን እሱን ተከትለን ለመስራት እንሞክራለን ማለት ነው። እንደ ሳምፕል ያው ለቲዩቶሪያል ለመለማመጃ ያክል አንድ ድሮይንግ አለ G+7 ፐርፐሱ ሆስፒታል ነው። አንድ ቤዝመንት አለው ከፈርስት እስከ 7ኛው ፍሎር ቲፒካል ነው። ከዛ በተረፈ ደግሞ ሩፋችን ፍላት ሩፍ ነው ወይም ደግሞ ሪንፎርስድ ኮንክሪት ሩፍ ነው። ኤሊቬሽናችንም ደግሞ እንደምናያለን ይሄንን እንደ ኤግዛምፕል ነው እንደ ቱቶሪያል ከዚህ ድሮይንግ በመነሳት ስትራክቸራል ድሮይንግ ወይ ደግሞ በሶፍትዌር መስራት እንጀምራለን ማለት ነው። እሺ ስቴፕ 1 ከዩኒት ማኔጅመንት እንጀምራለን። ከዛ ግሪድ ዲፋይን ሞዴል ሎድ አሳይን ሜሽ ያልን ለማየት እንሞክራለን። ያው በዚህ ኤፒሶድ ዩኒት ማኔጅመንት ከዛ ግሪድ ማኔጅመንት እናያለን። ጊዜ ካለን ወደ ዲፋይን እንገባለን። ከዛ በሚቀጥለው ኤፒሶድ ላይ ደግሞ ፈርዘር ወይም ደግሞ በደንብ ስለ ዲፋይን ብዙም ጊዜ የሚወስድብን እሱ ስለሆነ ስለ ዲፋይን በደንብ እናያለን ማለት ነው። እሺ ስራችን እንጀምር። ኢታብስ 2017 ቨርዥን ነው የምንሰራው። አንድ ድሮይንግ ወይም ደግሞ በዲዛይን ስቴጅ ላይ የመጀመሪያው አርኪቴክቸራል ድሮይንግ መዘጋጀት አለበት። ከአርኪቴክቸራል ድሮይንግ ቀጥሎ ነው ስትራክቸራል ድሮይንግ ፕሪፔር የሚደረገው። ሶ አርኪቴክቸራል ድሮይንጋችን አለን ሆስፒታል ነው። ይሄን ሆስፒታል ወደ ስትራክቸራል ሶፍትዌሮች በመጠቀም ስትራክቸራል ድሮይንግ እንሰራለን ማለት ነው። ስለዚህ አንድ ፋይል ሲጀመር ወይም ደግሞ አንድ ዳታ ወይም ደግሞ አንድ ስትራክቸር ለመስራት ስንሞክር የመጀመሪያው ስቴፕ ምንድነው? ዩኒታችንን ማኔጅ ማድረግ አለ። ያ ማለት ምንድነው? የምንጠቀማቸው ዩኒቶች ምንድናቸው? እኔ የምጠቀመው በምን አይነት ዩኒት ነው? ፎርሱን እያንዳንዱን አይነት አክሽኖችን የምጠቀማቸው ዳይሜንሽኖች በምን መሆን አለበት ወይም ደግሞ ስታንዳርድ ዩኒቶችን ፊክስ ማድረግ አለብኝ። ሶ ፋይል ኒው ሞዴል እንላለን። ፋይል ኦፕሽን ውስጥ ያሉት ኒው ሞዴል፣ ኦፕን፣ ክሎዝ፣ ሴቭ፣ ሴቭ አስ፣ ኢምፖርት፣ ኤክስፖርት እያንዳንዱ ቪዲዮዎችን ክሬት ማድረግ እንችላለን። ግራፊክሶችን ፕሪንት እናደርጋለን። ሪፖርቶችም በተለያዩ አይነት ኦፕሽኖች አሉን። ብዙ አይነት የሪፖርት መስሪያ አማራጮች አሉ። በእነዚህ እንጠቀምበታለን ማለት ነው። ስለዚህ የመጀመሪያው አዲስ ሞዴል ስንጀምር ወይም ደግሞ አዲስ ስትራክቸር ለመስራት ስንፈልግ ኒው ፋይል ኒው ሞዴል የሚለውን እንነካለን። ፋይል ኒው ሞዴል ስንል ሞዳል ኢኒሻላይዜሽን የሚለው አንድ ዲያሎግ ቦክስ ይመጣልናል። ይሄ ዲያሎግ ቦክስ ሶስት አይነት አማራጮች አሉት። ሶስት ኦፕሽኖች ውስጥ የመጀመሪያው ዩዝ ሴቭ ዩዘር ዲፎልት ሴቲንግ የሚል አለ። ይሄ ምንድነው? ባይ ዲፎልት ሶፍትዌሩ ሴቭ ያደረጋቸው ዩኒቶች ኮዶች አሉ። እነዛን ሴክሽን ዳታቤዞች ዩኒቶች እና ኮዶችን ልጠቀም እንደ አንድ አማራጭ። ኦኬ እኔ ሶፍትዌሩን የምፈልግ ከሆነ መጀመሪያውን ኦፕሽን ብዬ ኦኬ ላለው አይ የኔ ምርጫ ዩዝ ሴቲንግ ፍሮም አ ሞዴል ፋይል ወይም ደግሞ ከዚህ በፊት የተሰራ ሞዴል አለኝ የዛን ሞዴል ዩኒት ኮድ ክሮስ ሴክሽን ማቴሪያል ሎድ ኮምቢኔሽን ሎድ ፓተርን ዲፋይን ያደረግናቸውን ነገሮች እፈልጋቸዋለሁ የዛን ሞዴል ፋይል ነው የምፈልገው ካልኩኝ ደግሞ ሁለተኛውን ኦፕሽን ክሊክ አድርጌ ኦኬ ማለት እችላለሁ። ሶስተኛው አማራጫችን ደግሞ ዩዝ ቢልት ኢን ሴቲንግ ዊዝ ይላል። ያ ምንድነው? ራሴ እኔ አዲስ ዲዛይን እያደረኩ ነው። ከዚህ በፊት ሞዴል የለኝም። ሶፍትዌሩ የሚጠቀመው ዩኒት አላውቀውም። ሰው በራሴ ዩኒት ነው መሄድ ያለብኝ ብዬ እንደ አዲስ ወይም ደግሞ ሙሉ ለሙሉ የራሴን ዳታ ማስገባ ከሆነ ሶስተኛውን ኦፕሽን እጠቀማለሁ ማለት ነው።
ስለዛ ሶስተኛውን ኦፕሽን ክሊክ አድርገን እኛ በሶስተኛው ኦፕሽን ለመስራት እንሞክራለን ማለት ነው። ስለዛ ሶስተኛው ኦፕሽን ላይ ምን አማራጮች አሉን? የመጀመሪያው ዲስፕሌይ ዩኒት፣ ስቲል ሴክሽን ዳታቤዝ፣ ስቲል ዲዛይን ኮድ፣ ኮንክሪት ዲዛይን ኮድ ሚላል። የመጀመሪያው ዩኒታችንን ፊክስ እናደርግ። ሶስት ዩኒቶች አሉ። ዩኤስ ከስተመሪ፣ ሜትሪክ ኤስአይ እና ኤምኬኤስ ሜትሪክ ሚላል። ዩናይትድ ስቴትስ የምትጠቀመው ከበፊት ጀምሮ ያላት የራሷ ከስተማይዝድ የሆነች ዩኒት አለ። እሱን ነው የምትጠቀመው ካልን ዩኤስ ከስተመሪ የሚለውን እንጠቀማለሁ። አይ ሜትሪክ ኤስአይ ወይም ደግሞ ምንድነው ኢንተርናሽናል ምንድነው ኤስአይ ዩኒት፣ በኤስአይ ዩኒት ስታንዳርድ የሜትሪክ ስታንዳርድ ነው ደግሞ ኤስአይ ዩኒት ነው የምትጠቀመው ካልን ደግሞ ኤስአይ ዩኒት የምናውቃቸው እነ ሜትር፣ ኪሎግራም፣ ሰከንድ፣ ካንዴላ ምናምን ብለው ወደ 7 አይነት ድሮ ከኤሌመንታሪ ፊዚክስ ላይ የምናውቃቸው ዩኒቶችን የሚጠቀም ነው። እንደሱ አይነት አማራጭ ከሆነ ሜትሪክ እንላለን። ሶስተኛው ኦፕሽን ደግሞ ሜትር፣ ኪሎግራም እና ሰከንድ ብለን የምንወስደው ነው ማለት ነው። ከሶስቱ አማራጭ እኔ የቱን ነው የምጠቀመው በየትኛው የዩኒት ስታንዳርድ መሄድ ፈልጋለሁ የሚለውን እንመርጣለን። እኛ ሜትሪክ ኤስአይ ወይም ደግሞ ኢንተርናሽናል ሲስተም ዩኒት የሚለውን እንጠቀማለን ማለት ነው። በመቀጠል ሴክሽን ስቲል ሴክሽን ዳታቤዝ የሚለውን እንወስዳለን። ስቲል ሴክሽን ዳታቤዝ ውስጥ ምንድነው የሚያስመርጠን? ኮዶችን ኮድ አለ። ራሽያ ኤሲ ምንድነው ለአውስትራሊያ ሚል ቻይና፣ ዩሮፕ፣ ኢንዲያ ያንዳንዱ ኮዶች አሉ። ምንድነው ሴክሽን ስቲል ዳታቤዛችን የምንወስደው? ያው እኛ መጀመሪያ ላይ እንዳወራ ነው ኢሮፒያን ኮድ ወይም ደግሞ አዲሱ ሞዲፋይ የተደረገው ኢትዮጵያን ቢልዲንግ ኮድ ስታንዳርድ ከኢሮፒያን ኮድ ጋር አንድ ነው። ምንም አይነት ዲፈረንስ የለውም። የተወሰነ ከኛ ቴሬናችን ወይም ከኛ መልካም ከኛ አይነት ጋር እንዲሄድ ተብሎ የተወሰነ ሞዲፋይ ካልተደረገ በስተቀር ብዙ የሚያመሳስላቸው ነገሮች ስላሉ ሶፍትዌሮች ላይ ካሁን በኋላ ይቅርታ አድ ስናደርግ ኦር ደግሞ ኮዳችንን ስንመርጥ ኢሮ ኮድ ነው የምንለው ባይ ዲፎልት ከኢቢሲኤስ ጋር ተመሳሳይ ስለሆነ ኢሮ ኮድ ብለን እንወጣለን። ሶስተኛው አማራጫችን ምንድነው? ስቲል ዲዛይን ኮድ የሚለው ነው። የኛ ስቲል ዲዛይን ኮድ ምንድነው? ኢሮ ኮድ 3 ኦር ደግሞ ቅድም ፓወርፖይንቱ ልመለስና ወደ ኮዳችን ስንመለስ ኢቢሲኤስ 3 ምንድነው የሚለው? ዲዛይን ኦፍ ስቲል ስትራክቸር ነው። ስቲል ስትራክቸር ዲዛይን የምናደርግ ከሆነ የምንጠቀመው ኢሮ ኮድ 3 ነው። ኢሮ ኮድ 3 ነው ባይ ዲፎልት እሱም ያመጣልን ኢሮ ኮድ 3 ነው። ኢሮ ኮድ 3 ክሊክ እናደርጋለን። እኛ ያው ሬንፎርስድ ኮንክሪት ስትራክቸር ስለምንሰራ ዳት ማች አይጠቅመንም፣ ግን ኢሮ ኮድ 3 አድርገን እንደዋለን። የመጨረሻው ኮንክሪት ዲዛይን ኮድ እኛ ኮንክሪት ወይንም ዲዛይን ኮዳችን ምንድነው ካልን ኢሮ ኮድ 2 ነው የምንጠቀመው። ኤሲአይ አይደለም እነ ሆንግ ኮንግ አይደሉም። ኢሮ ኮድን ወይንም ኢሮ ኮድ 2 የሚለውን ክሊክ እናደርጋለን። ወደ ቅድሙ ስንመጣ ኢሮ ኮድ ወይም ደግሞ ወደኛ ኮድ ኢቢሲኤስ 2 ምንድነው የሚለው? ዲዛይን ኦፍ ኮንክሪት ስትራክቸር ነው ባይ ዲፎልት። ወይም ደግሞ እኛም ደግሞ ለኮንክሪት ዲዛይን ኮዳችንን ኢሮ ኮድ 2 አድርገናል። ስለዛ ጨርሰናል። የመጀመሪያው ኢኒሻላይዜሽን ኦፕሽን ላይ ሶስቱን ኦፕሽን አንዱን ተጠቅመን እኛ በራሳችን ዩኒታችንን ዳታቤዙ የስቲል ኮዳችንን የሬንፎርስድ ኮንክሪት ስትራክቸር ኮዳችንን አስገብተናል ማለት ነው። ኦኬ ብለን እንወጣለን። ኦኬ ብለን ስንወጣ ሌላ ዲያሎግ ቦክስ በራሱ ይከፍትልናል ማለት ነው። ከዛ እሱን ሞዲፋይ ወደ ማድረግ እንገባለን። ሁለተኛው ዲያሎግ ቦክስ የከፈተልን ነው ኒው ሞዴል ኪዩክ ቴምፕሌትስ ሚላል። እዚህ ውስጥ ግሪድ ዳይሜንሽን እና ስቶሪ ዳይሜንሽን እናስተካክላለን። ወይም ደግሞ ወደ ስቴፕ 2 ሄደናል ማለት ነው። ዩኒት ማኔጅመንት የሚለውን ዩኒታችንን ፊክስ አደረግን፣ ኮዳችንን ፊክስ አደረግን፣ ጨረስን። ስቴፕ 2ን ጨርሰን ወደ ስቴፕ 2 ግሪድ ማኔጅመንት ወይም ደግሞ አላይመንታችን እንዴት ነው፣ ምን አይነት አላይመንት አለው የኛ ቢልዲንግ የሚለውን ደግሞ ቀጣይ የምናየው ይሆናል ማለት ነው። ግሪድ ዳይሜንሽን፣ ስቶሪ ዳይሜንሽን ይላል። ግሪድ ዳይሜንሽናችን ምንድነው? እዚህ ውስጥ የምናስገባቸው ዳታዎች ነምበር ኦፍ ግሪድ ላይን ኢን ኤክስ ዳይሬክሽን፣
በዋይ ዳይሬክሽን ስንት ግሪድ ላይን አለኝ፣ ስፔሲንግ በኤክስ ስንት ነው፣ በተመሳሳይ ዋይ ስንት ነው የሚሉትን አስተካክላለሁ። ፕላስ እዚህ ጋር ማስተካክለው አንዳንድ ቁጥሮችን ነው። ተጨማሪ ግን ብዙ ግሪዶች ካሉኝ የእያንዳንዱን ቁጥር በስነ ስርዓት ፊክስ ወይም ደግሞ በስነ ስርዓት መግባት ስላለበት ከስተም ግሪድ ስፔሲንግ በሚለው ተጠቅሜ ደግሞ ሄዳለሁ። ሶ ስቶሪ ዳታን በተመሳሳይ መንገድ አዘጋጃለሁ። ከዛ ወደ ቀጣይ ስቴፕ ሄዳለሁ። ስለዛ ነምበር ኦፍ ግሪድ ላይን የሚለው ወደ አርኪቴክቸራል ተመልሰን ግሪድ ላይናችን ማየት አለብን። ግሪድ ላይናችንን ስንመለከተው ያው ባይ ዲፎልት ድሮይንጉ የተሟላ ስላልሆነ ነው። እሺ አርኪቴክቸራል ድሮይንጉን እንደምንመለከተው ነው። ሆስፒታል ነው፣ ጂ+ ነው፣ አንድ ቤዝመንት አለው። ሶ አላይመንታችንን ነው ኦር ደግሞ አላይመንታችን ምንድነው? ኦር ደግሞ ግሪዳችን ነምበር ኦፍ ግሪድ ላይን የኔ ቢልዲንግ ስንት ግሪድ ላይን አለው ኢን ኤክስ ኤንድ ኢን ዋይ ዳይሬክሽን የሚለውን መጀመሪያ መለየት ይኖርብኛል ማለት ነው። ሶ በኤክስ ዳይሬክሽን ኤ ቢ ሲ ዲ ኢ ኤፍ 6 ግሪድ ላይን አለኝ ማለት ነው። በተመሳሳይ በዋይ ዳይሬክሽን ስመጣ እዚህ ጋር ፊደሉ ስላልገለጸው ነው 1 2 3 4 አለው ማለት ነው። ሶ በኤክስ ዳይሬክሽን 6 በዋይ ዳይሬክሽን ደግሞ 4 ግሪድ ላይን አለን። ሶ ወደ ኢታፕስ ሞዴላችን መጣና ነምበር ኦፍ ግሪድ ላይን ኢን ኤክስ ዳይሬክሽን የሚለው 6 አግኝተናል። ነምበር ኦፍ ግሪድ ላይን ኢን ዋይ ዳይሬክሽን ደግሞ 4 አግኝተናል ማለት ነው። ስፔሲንጋችንስ ምን ይመስላል የሚለውን ደግሞ እናያለን። ስፔሲንጉን ስንመለከት ለምሳሌ ከኤ እስከ ቢ ያለው 6.15 ሜትር ነው። በተመሳሳይም 6.15 ያለ ይቀጥላል፣ ሊለያይም ይችላል። ወደዚህ ስንመጣ ደግሞ ከአንደኛው ወይም ደግሞ ስም እንስጣቸው እሺ ከኤቢሲ ካልን ወደዚህ 1 2 3 ማለት እንችላለን። ድሮይንጉ ያው እንደ ድንገት ሆኖ ትንሽ የተሟላ ድሮይንግ አይደለም። ሶ እሺ እንቀጥላለን። በኤክስ ዳይሬክሽን ስፔሲንጋችን ስንት ነው? 6.15 6 ሜትር ከ15 ሳንቲም ነው። ከቢ ወደ ሲም ተመሳሳይ ነው። ከሲ ወደ ዲ እንደ ድንገት ያው በእኛ በኤክስ ዳይሬክሽን ተመሳሳይ አይነት ክሮስ ሴክሽን አለን። መልካም። ወደ ላይ ስንመለከት ደግሞ ከ1 እስከ 2 ባለው ውስጥ 5 ሜትር ወይም ደግሞ 5 ሜትር አለ። ወደዚህ ስንመጣ 5 እስከ 7 አለ። እዚህ ጋር ደግሞ 5 ይመጣል ድጋሚ ማለት ነው። ሶ ስፔሲንግ ኦፍ ግሪድ ኢን ኤክስ ዳይሬክሽን የሚለው ስንት ነው የምናደርገው? 6.15 ሜትር ነው። በዋይ ዳይሬክሽን ደግሞ እዚህ ጋር እንዳየነው ነው ስንት ነው? 5 ሜትር አለን ማለት ነው። ግን እዚህ ጋር 5 ሜትር ነው፣ እዚህ ጋር ደግሞ 5.7 ነው። እሱን የምናስተካክለው ቅድም እንዳወራ ነው በኋላ ከስተም ግሪድ ስፔሲንግ የሚለው ውስጥ ገብተን እናስተካክላለን። ስለዛ ዩኒፎርም ግሪድ ስፔሲንግ የሚለው ዳታዎቻችን ጨርሰናል። በኤክስ ምን ያህል ግሪድ አለ ወይ ደግሞ ነምበር ኦፍ ግሪድ ላይን ኢን ኤክስ ዳይሬክሽን ስንት ነው? 6። በዋይ 4 ነው።
ስፔሲንግ ስመለከት 6.15 በዋይ ስመለከት ደግሞ 5 ይመጣል። ሶ በኤክስ በኩል ስናየው ተመሳሳይ ስፔሲንግ አለው 6.15 በጣም ጥሩ። በዋይ ስናየው ግን 5 ሜትር ይላል ፕላስ እዚህ ጋር ደግሞ 5.7 አለ። ሶ እሱን ለማስተካከል ከስተም ግሪድ ስፔሲንግ የሚለውን ማርክ አረግና ኤዲት ግሪድ ዳታ የሚለውን ነካለሁ። ኤዲት ግሪድ ዳታ ስል አንድ ዲያሎግ ቦክስ ይመጣል። ያ ዲያሎግ ቦክስ ምንድነው? ግሪድ ሲስተም ዳታ የግሪዱን ሲስተም ዳታ ኤዲት ማድረግበት ነው። በኤክስ እና በዋይ ዳይሬክሽን ያለው ማለት ነው። ስሙን መግለጽ እችላለሁ። እዚህ ጋር ሪፈረንስ ፖይንት እና ሪፈረንስ ፕሌን በኋላ ያው አዲስ ለኛ የሚጠቅመን ሪፈረንስ ፖይንት ካለ ክሬት እናደርጋለን። በተመሳሳይም ሪፈረንስ ፕሌን አስፈላጊ ሆኖ ከተገኘ እሱንም እንሰራለን ማለት ነው። ሬክታንጉላር ግሪድ ሁለት አይነት ኦፕሽኖች አሉ። ዲስፕሌይ ግሪድ ዳታ አስ ኦርዲኔት፣ ዲስፕሌይ ግሪድ ዳታ አስ ስፔሲንግ ነው። ምንድነው ዲፈረንሳቸው? ኦርዲኔት ማለት ሪላቲቭ ዲስታንስ ነው። ስፔሲንግ ማለት ደግሞ አብሶሉት ዲስታንስ ነው። ለምሳሌ አርኪቴክቸራል ድሮይንጉን ስንመለከተው ከኤ እስከ ቢ ስፔሲንጉ 6.15 ነው። ከቢ እስከ ሲ ደግሞ ተመሳሳይ 1.5 ነው። ስፔሲንግ ማለት በቃ በሁለቱ መሃል ያለውን ጋፕ የለካን የምናስቀምጠው ነው። ስፔሲንግ ወይ ደግሞ አብሶሉት የሆነ ዲስታንሳቸው ነው። ሪላቲቭ ግን ለምሳሌ ሲ ላይ ሆነን ከኤ ያለው ሪላቲቭ ዲስታንሱ ምንድነው ካልን 6.15 ፕላስ 6.15 ደምረን የምናገኘው ቁጥር ሪላቲቭ ዲስታንስ ኦር ደግሞ ምንድነው ኦርዲኔት ብለን እንጠራዋለን። ሶ እኛ እንደምንፈልገው በተመቸን የኛን ዳታ ኢንፑት ማስገባት እንችላለን ማለት ነው። አንድ ሰው በስፔሲንግ ካስገባ እኔ ደግሞ በኦርዲኔት ላስገባ እችላለሁ። ማደይነው ዘር ተመሳሳይ አይነት ነገር ስለሚሆን ከሁለት አንዱን ኦፕሽን መጠቀም እንችላለን ማለት ነው። ሶ ዲስፕሌይ ግሪድ ዳታ አስ ኦርዲኔት እኔ በስፔሲንግ ላስገባ ኤቢሲዲ ግሪድ ኔሞች አሉኝ። በኤክስ 6.15 ነው። ከዛ 6.15 ያልቅ ይጥላል። እስቲ ነው ቁጥራችን 6.15 አምስቱም እንደዚህ አይነት ዳታ ነው። ትክክል እናልፋለን። ወደ ዋይ ጋር ስንመጣ ግን ለየት ያለ ነገር ይኖረዋል። የመጀመሪያው ከ1 እስከ 2 500 ወይም ደግሞ 5 ሜትር አለን። ከ2 ወደ 3 ስንመጣ ደግሞ 5.7 ሜትር አለን ማለት ነው። ከ3 ወደ 4 ስንመጣ ደግሞ 5 ሜትር አለን ማለት ነው። ሶ እዚህ ጋር የመጀመሪያው 5 ነው። ቀጣይ 5.7 እናደርጋለን። የመጨረሻውን 5 እናደርጋለን። አለቀ ማለት ነው። ሶ ግሪድ ሲስተም ዳታችን ላይ የምናስተካክላቸው ሁለት ነገሮች ናቸው። አንደኛ ኦፕሽናችንን እንመርጣለን በምንፈልገው። ከዛ ሁለት ነው። የመጀመሪያው ኤክስ ግሪድ ዳታ እናስተካክላለን። ሁለተኛው ደግሞ ዋይ ግሪድ ዳታ ካሉን እያንዳንዱን ነገሮች እየመረጥን እናስተካክላለን ማለት ነው። ሶ ኪውክ ስታርት ኒው ሬክታንጉላር ግሪድ ማለት ደግሞ አሁን ከምንሰራው አይነት ወይም ደግሞ እዚህ ጋር በቀኝ በኩል ከምናየው ግሪድ በተጨማሪ ሌላ አዲሽናል ግሪድ ሲስተም ሊኖረን ይችላል። ደግሞ ኢንክላይን እንዲያደርግ የሆነ ኢንክሊኔሽን የሚያሳይ ፕላስ ኖርማል ሬክታንጉላር ያልሆነ ወጣ ያለ ወይንም አዲሽናል ግሪድ ሲስተም በእኛ ሞዴል ላይ መጨመር ከፈለግን ኪውክ ስታርት ኒው ሬክታንጉላር ግሪድ የሚለውን ኦፕሽን እንከተላለን ማለት ነው። ሶ ጨረስን። ኦኬ ብለን እንወጣለን። ስለዚህ ግሪድ ዳይሜንሽን ላይ ጨርሰናል። ወደ ስቶሪ ዳይሜንሽን እንምጣ። ስቶሪ ዳይሜንሽን ምንድነው የሚነግረን? ስቶሪያችን ነምበር ኦፍ ስቶሪውን እኛ ስፔሲፊክ እንገልጽለታለን። ቲፒካል ስቶሪ ሃይታችን እንገልጽለታለን። ካለን ቦተም ስቶሪ ሃይታችን በተመሳሳይ እንገልጽለታለን። ከዛ እንደ ቅድሙ ከስተም ስቶሪ ዳታ ብለን ኤዲት እናደርጋለን ማለት ነው። ወደ አርኪቴክቸራል ወይም ደግሞ ወደ ኤሊቬሽን ድሮይንጋችን ስንመጣ እንለካዋለን። ስንለካው ምንድነው የሚመጣልን? ቢልዲንጉ እንዳያችሁት ከሆነ የስላብ ታይፑ 30 ሳንቲም ነው። ኦር ደግሞ በሶሊድ ፍላት ስላብ ነው የሚሰራው። እኛ ግን ያው መጀመሪያ የሶሊድ ስላብን ፕራክቲስ እናደርግና ከዛ ወደ ፍላት ሪብድ እና ዋፍል የሚሉትን እናያለን ማለት ነው። ሶ እንደመጀመሪያው ይሄን
ሶሊድ ስላብ አድርገን እንወስደውና ከዛ በመቀጠል ደግሞ ፍላት ስላብ እያለን እንሄዳለን ማለት ነው። ስቶሪ ሃይቱን ስንለካው 3 ከ40 ይለናል። 3 ከ40 እዚህ ጋርም 3 ከ40 ተመሳሳይ አይነት ስቶሪ ሃይት ነው እየሰጠን ያለን። ሶ ስቶሪያችን ቲፒካል ስቶሪ አድርገን እንሄዳለን። ውስጥ ለውስጥ ከፍላት ወይም ደግሞ ከስላባችን ቶፕ እስከ ሩፋችን ሶፊቱ ወይም ደግሞ ቦተም ያለው ድረስ ስንለካ 3 ከ10 ይለናል። ከዚህ እስከ ላይኛው ጫፍ ስቶሪ ሃይታችን ደግሞ 3 ከ40 ይለናል። ወይም ደግሞ የስላባችን 30 ሳንቲም ስለሆነ ነው እኛ ያው በ30 እንጠቀም እንቀንሷለን ለሶሊድ ስላብ ስለሆነ እኛ ስቶሪ ሃይታችን 3 ከ10 አድርገን እንወስደዋለን። 3 ከ10 እናደርገዋለን። ቲፒካል ነው ለግራውንድ ከቤዝመንት ጀምሮ እስከ ላይኛው ድረስ በ3 ከ10 እንሄዳለን። ስቶሪ ሃይታችን 3 ከ10 እናደርገዋለን። የመጀመሪያው የሚጠይቀን ግን ምንድነው ነምበር ኦፍ ስቶሪ ሃይት ነምበር ኦፍ ስቶሪያችን ስንት ነው? ጂ ፕላስ ግራውንድ ፕላስ ቤዝመንት ፕላስ ግራውንድ ፕላስ 7 ነው የኛ ቢልዲንግ ታይፓችን ወይም ደግሞ ሆስፒታል ነው። ስንቆጥር እንዴት ነው ስቶሪ የምንቆጥረው? ይሄ ግራውንድ እንደ አንድ ቤዝመንት እንደ አንድ ግራውንድ ከዛ ከፈርስት እስከ ሰባተኛው ያለው 7 አለን ግራውንድ 8 ቤዝመንት 9 ይሄ የሾርት ኮለንም እንደ አንድ ስቶሪ ኮንሲደር ማድረግ ይኖርብናል። ሃይቱ ራሱ የቦተም ስቶሪ ሃይት ብሎ ስፔሲፊክ ስለሚገልጽልን እንደ ስቶሪ አፕላይ እናደርጋለን ወይም ደግሞ እንቆጥራለን ማለት ነው። ግራውንድ ፕላስ 7 8 አለን ከቤዝመንት ጋር 9 ከሾርት ኮለናችን ጋር 10 ብለን ዲፋይን እናደርግለታለን ማለት ነው። 10 እንለዋለን። ቲፒካል ስቶሪ ሃይታችን 3.10 እንደለካነው ቅድም እንደለካነው ከሆነ 3.10 ይሆናል ማለት ነው። ቦተም ስቶሪ ሃይታችን ስንት ነው? የኛ ቦተም ስቶሪ ሃይት እዚህ ጋር ነው የተሰጠን። መለካት እንችላለን። ያው ብዙ ጊዜ ኦኬ እዚህ ጋር እንትን አላለው። ሾርት ኮለናችን ከ2 ሜትር እስከ ከሜትር ከ50 እስከ 3 ሜትር ባለው ጋፕ ውስጥ የመሆን ፕሮባቢሊቲ ያለው እኛ እንደመነሻ 3 ሜትር ኦር ደግሞ 2.5 ሜትር ብለን ቦተም ስቶሪ ሃይት ወይም ደግሞ የሾርት ኮለናችንን እንሰጣለን ማለት ነው። ጨረስን። እንደ ቅድሙ ኤዲት መደረግ ስለሚያስፈልገው የስቶሪ ዳይሜንሽናችን ከስተም ስቶሪ ዳታ ሚለውን ክሊክ ስናደርግ አዲስ ስፔሲፊክ ከስተም ስቶሪ ዳታ ሚለውን ኤዲት ስቶሪ ዳታ ብለን እንገባለን። ስቶሪ ዳታችን ጋር ብዙ አይነት ኤዲት መደረግ ወይ ነው መስተካከል ያለባቸው ነገሮች አሉ ማለት ነው። የመጀመሪያው ስቶሪ ስም ነው። እኛ ለመስራት እንዲያመቸን ፕላስ ለፍጥነትም በቀላሉ ኮሙኒኬት ለማድረግ እንዲያመቸን ስቶሪያችን ስም እንሰጠዋለን። የመጀመሪያው ቤዝ አለ። ከዛ በመቀጠል ቤዝመንት አለን። ቤዝመንት ግራውንድ ፍሎር አለ። ፈርስት ፍሎር እያለን እስከ መጨረሻው third fourth fifth sixth seventh roof በቀላሉ አንድ ሰው መጥቶ ያለንበት ስቶሪ ፊቭዝ ካለ በቀላሉ የቱ ጋር እንደሆነ መረዳት ይችላል ማለት ነው። ሃይታችን ያው ቅድም እንዳስገባን ቲፒካል ስቶሪ ሃይት አለን። በዚህ አይነት መንገድ እንገልጻለን ማለት ነው። ኦር ደግሞ ከፈለግን ይሄ 0 ብለን ይሄኛውን ኔጌቲቭ 2.5
ኔጌቲቭ 2 ፖይንት ወይም ደግሞ ቦተም ስቶሪ ሃይት ወይም ደግሞ የሾርት ኮለናችን 2.5 ያው መሬት ውስጥ እንዳለ ስፔሲፊክ ለመግለጽ ከኔጌቲቭ እናደርጋለን or ደግሞ ከግራውንድ ጀምረን ኔጌቲቭ ማድረግ እንችላለን ያም ለምሳሌ የማይነስ 2.5 ማይነስ 2.5 ፕላስ የግራውንድ ፍሎር ወይም የግራውንድ ስቶሪ አችንን አድ ብናረግበት ከግራውንድ ፍሎር ጀምሮ እንትን ያደርግልናል or ደግሞ ግራውንድ ፍሎራችን መነሻችን የኛ ኦሪጂናል ግራውንድ ሌቭላችን OGL ብለን የምንጠራው 00 ከግራውንድ እንዲጀምር እናደርጋለን ማለት ነው so 2.5 ላይ አዲሽናል 3.1 እንጨምርበታለን ስንት ይሆናል 5.6 ስናደርግለት ምን ሆነ ኤሊቬሽናችን መነሻው ግራውንድ ፍሎራችን ከ0 ላይ ነው ከOGL ይነሳል ቤዝመንታችን ያለው -3.1 ወደ ታች ስንሄድ ቤዝመንታችን ይኖራል ቤዛችን ነው ደግሞ የመጨረሻው ሾርት ኮለናችን ወይም ፋውንዴሽን ፉቲንግ ፓዳችን የሚቀመጥበት የኛ የሱፐር ኤሊቬሽን ፕላስ ከፋውንዴሽን ኮለን በላይ ያሉት ሎዶች የሚያርፍበት የመጨረሻው ፖይንት 5.6 ኔጌቲቭ ወደ ታች ወርደን ነው ማለት ነው ሶ ምንድነው ኤሊቬሽናችን 00 እናደርጋለን የግራውንድ ፍሎራችን ማለት ነው ማስተር ስቶሪ ሲሚላር ስቶሪ ስፕላይስ ሃይት ስቶሪ ከለር አለ ማስተር ስቶሪ ማለት ለምሳሌ በእኛ ኬዝ ማስተር ስቶሪ የምንጠቀመው ቲፒካል ፍሎር ካለን ነው ታይም ሴቪንግ ኦፕሽን ውስጥ አንዱ ይሄ ነው ማለት ነው ሰዓታችን በቀላሉ አንድ ስራ ለምሳሌ አርኪቴክቸራል ድሮይንጉን ስንመለከተው ከፈርስት እስከ ዘበንስ ፍሎር ተመሳሳይ ነው ያ ማለት ቲፒካል ስቶሪ ሃይት አለኝ ከአንደኛ ፍሎር እስከ ሰባተኛ እስከወጣ ድረስ ተመሳሳይ አይነት የፍሎር ሲስተም ካለኝ ማስተር ስቶሪን ከ1 እስከ 7 ያለው ውስጥ አንዱን ማስተር ስቶሪ አረጋውና ከዛ ደግሞ ሲሚላር ኦፕሽን ውስጥ ገብቼ ደግሞ ከአንዱ ጋር ሲሚላር አረጋቸዋለሁ ማለት ነው ሰው ለምሳሌ ከ1 እስከ 7 ያሉት ስፓይድ አንዱ መርጫ አራተኛውን ማስተር ስቶሪ የሚለው yes እላለሁ ማስተር ስቶሪ yes ስለው ሲሚላር ቱ ይለኛል ወይም ደግሞ ከምን ጋር አመሳስልልክ እኔ ከአራተኛው ጋር እንዲመሳሰልልኝ ይፈልጋለሁ ከአራተኛው ጋር እንዲመሳሰልልኝ የምፈልገው ቲፒካል ስቶሪ የሆኑትን ብቻ ነው ሌሎቹም ማመሳሰል አልችልም ምክንያቱም የኔ ቲፒካል ከ1 እስከ 7 ናቸው ሶ ማስተር ስቶሪ ከ1 እስከ 7 ያሉት ውስጥ አንዱን መረጥኩኝ አንድ ሰው ስድስተኛው ማድረግ ይችላል ሌላኛው ሶስተኛው ማድረግ ይችላል እኔ አራተኛውን yes አልኩት ሲሚላር ቱ አለኝ ከምን ጋር አመሳስልልኝ ሲለኝ ደግሞ ከአራተኛውን yes ካልኩት ሲሚላር ቱ ከማን ጋር ይመሳሰልልኝ ሰባተኛውም እንደ አራተኛው እንዲሆን ይፈልጋለሁ ስድስተኛውም እንደ አራተኛው ሲሚላር አረኩት ያ ማለት ሰባተኛው ላይ የሚሰራው ስራ አንደኛው ላይ ይሰራል ሶስተኛው ላይ የሚሰራው ስራ ሰባተኛው ላይ ይሰራል ማለት ነው በተጨማሪም የግራውንድ እና ቤዝመንት ፍሎር ተመሳሳይ ነው ሶ ከግራውንድ እና ከቤዝመንት አንዱን ሲሚላር አድርጓለሁ እኔ ቤዝመንቴን ሲሚላር ማስተር አደረኩት ግራውንድ ላይ ሄጄ ደግሞ ከቤዝመንቴ ጋር እንዲመሳሰልልኝ ነገርኩት ማለት ነው ሶ የማስተር ስቶሪ እና የሲሚላር ቱ ጥቅማቸው እነዚህ ነው ማስተር ስቶሪ አንዱን ማስተር ካልኩት ከሌላኛው ጋር ሲሚላር ማድረግ ይችላልው በዚህ አይነት መንገድ በቀላሉ በአጭር ጊዜ ውስጥ ወይ ደግሞ በተወሰነ ደቂቃ ውስጥ የሞዴሊንግ ወይ ደግሞ ድሮይንግን በአጭር ጊዜ መስራት ይችላል በኋላ ላይ በደንብ እናያለን የማስተር ስቶሪ ጥቅም ምን አይነት እንደሆነ ድሮይንግ ላይ የሚለው ወይ ደግሞ ስቴፕ 4 ሞዴሊንግ ላይ ስንገባ በደንብ እናየውናል ማለት ነው ቀጣይ ስፕላይስ ስቶሪ ብዙ ጊዜ ለስቲል ስትራክቸሮች የሚል የሆነ ዶክመንት ላይ ነበር እንደ አማራጭ ግን ወይም ደግሞ ስፕላይስ ስቶሪ ኦቨርላፕ የሚደራረጉ ለምሳሌ አንድ ኮለን ወደ ቀጣይ ኮለን ሲተላለፍ ኦቨርላፕ አለው በራሱ በተሰጠን ስፔሲፊኬሽን መሰረት ኦቨርላፕ እናደርጋለን ከዛ ተነስተን ስቶሪያችን ወይንም ስፕላይስ ስቶሪ መግለጽ እንችላለን ፈርዘር በሱ ላይ የተጻፉ እንትኖች አሉ እሱንም በደንብ ማንበብ ይቻላል ግን ያው በዚህ ታይም ያው ብዙም አያስፈልገንም ለኛ አሁን ለምንሰራው ስራ ስፕላይስ ስቶሪ
ሶ እነዚህን ዳታዎች በደንብ ከሞላን በኋላ ኦኬ ብለን እንወጣለን ማለት ነው። ስለዚህ ግሪድ ዳይሜንሽን ስቶሪ ዳይሜንሽን ጨረስኩኝ። ቀጣይ ምንድነው አድ ስትራክቸራል ኦብጀክት። የኔ ስትራክቸራል ምንድነው? ስቲል ሌክ ነው፣ ስታገርድ ስትረስ ነው፣ ፍላት ስላብ ነው፣ ፍላት ስላብ ዊዝ ፐሪሜትር ቢም ዋፍል ሪብድ ይሉታል። እኔ ያው በግሪድ ስላስገባው ግሪድ ኦንሊ የሚለውን ኦፕሽን እጠቀማለሁ። ሶ ይሄን ኦፕሽን ከነካ በኋላ ኦኬ ብዬ እወጣለሁ። የሞላቸውን ምንድነው በአላይመንቴ ወይም ደግሞ ባስገባቸው ግሪድ ዳታ መሰረት ይሰጠኛል ማለት ነው። ስለዚህ ሞዳል ኦፕሽን አለ እዚህ ጋር ባጭሩ የምናገኝበት ያው እኛ ያው ዊንዳችንን በደንብ ለመጠቀም ያክል እሱን እናጠፋዋለን ለጊዜው። ሶ ስቴፕ 1 ግሪድ ዩኒት ማኔጅመንት ጨርሰናል። ያው ዩኒታችንን እንደ ፊክስ እንዳደረግ ነው ሜትሪክ ኤስአይ ዲፎልት ሚለውን የነካ ነው። ምንድነው የሚጠቀመው ካልን እዚህ ጋር እንደምናየው ያው ስትራክቸራል ኤሪያ በሜትር ስኩዌር፣ ዲስታንስ በሜትር፣ አንግል በዲግሪ፣ ሌንግዝ፣ ሞመንት እያለን ብዙ አይነት ዩኒቶችን በእንደዚህ አይነት በኤስአይ ዩኒቶች መሰረት ዩኒታችንን ፊክስ አድርገናል ማለት ነው። ግሪድ በኤክስ በዋይ አስገብተናል። 3ዲውን እዚህ ጋር እንመለከታለን፣ እዚህ ጋር 2ዲ እንመለከታለን። ዊንዶዎችን መቀነስ ማጥፋት እንችላለን፣ ግን ሚኒመም አንድ ዊንዶ መኖር አለበት። ለመጨመር እዚህ ጋር ወደ ዳውን በተን ትላለች፣ እሷን በመንካት አድ ኒው ዊንዶ ይመጣልናል። ብዙ መጨመር እንችላለን እስከምንፈልገው ድረስ እየጨመረን መሄድ እንችላለን ማለት ነው። ሶ እዚህ ጋር የሚያሳየን ወይም ደግሞ ቅድም ለማየት እንደሞከር ነው ዲስፕሌይ ታይትል ታብ አለ። ዲስፕሌይ ታይትል ታባችን ጋር አሁን እዚህ ጋር በርቷል ወይም ደግሞ ያ ማለት ምንድነው እኛ ስራችንን እየሰራን ያለነው እዚህኛው ዊንዶው ላይ ነው ስለሆነ ይሄ አክቲቭ ይሆንልናል ማለት ነው። ወደዚህ ስንመጣ ይሄኛው አክቲቭ የነበረው ዲስአክቲቭ ወይም ደግሞ ኢንአክቲቭ ይሆናል ማለት ነው። ሶ አክቲቭ እና ኢንአክቲቭ የሚሆነው አንደኛ በማየት እንመለከታለን። ፕላስ ደግሞ እዚህ ጋር የምናገኛቸው ዳታዎች የፕላን ቪው ስንተኛው ሩፍ ስንተኛው ስቶሪ ላይ ወይም ደግሞ ስንተኛው ፍሎር ላይ እንዳለ ይነግረናል። ኤሊቬሽናችን ይነግረናል። አክቲቭ ነን አይደለም የሚለውን ይነግረናል። ሶ በእንደዚህ አይነት መንገድ ይገለጻል። ያው ቅድም ለማየት እንደሞከርነው ሾርት ከት ኦፕሽኖች አሉን እዚህ ጋር እንጠቀማለን። ሰሌክት ለማድረግ ይሄድ ነው ፈርዘር የምናየው ነገር ይሆናል። ከዚህ አንፃር ያው ዩኒታችንን ፊክስ አድርገን ቀጣይ ደግሞ ግሪዳችንን አስተካክለን ስቴፕ 1 እና ስቴፕ 2 በዚህ መንገድ ጨርሰናል ማለት ነው። ምን አለ ሌላ ኦፕሽኖች አሉ። አሁን ለምሳሌ የኛ አርኪቴክቸራል ድሮይንግ ሺሮል አለ። ሺሮል ለማየት እንሞክራለን። ስቴርኬዝ አለን። ከርቭድ ስትራክቸር የለውም በርግጥ ግን ያው እንደ ኤግዛምፕል እኛ በራሳችን ከርቭድ እንዴት እንደሚሳናለን ዩኒት ማኔጅመንት በመንፈልገው ዩኒት ማኔጅ እናደርጋለን። ግሪዳችንን አዲሽናል ከርቭድ ስትራክቸር በጣም ሰርኩላር የሆኑ ነገሮችም ካሉ ግሪድ ማኔጅመንት ወይም ደግሞ ኢታብሳችን ውስጥ ገብተን የምናስተካክለው ነገር ይሆናል ማለት ነው። ስለዚህ በዚህ ቱቶሪያላችን ክላስ ዩኒት ማኔጅመንት እና ግሪድ ማኔጅመንት የሚለውን ለማየት ሞክረናል። በቀጣይ ደግሞ ወይም ደግሞ ሰፋ ወደሚለው ክላስ ወደ ዲፋይን እና ሞዴሊንግ ለማየት እንሞክራለን። ስለነበረን ጊዜ እናመሰግናለን። ቴንክ ዩ